Shalom. እንዴት ናችሁ? አባቴ ብሩካ የጌታ ሰላም እና ጸጋ ይብዛላችሁ። ነብይ ዮሴፍ ነኝ ከኢትዮጵያ አዲስ አበባ። አሁን እንኳን ያለሁትን ድሬዳዋ ነው። ጌታ ኢየሱስ ይባረክ። ጌታ መልካም አባት ነው። በጣም እንደወዳችሁ በማፈቃችሁ ልነግራችሁ ነው ወዳችኋለሁ። የጌታ ሰላም እና ጸጋ ይብዛላችሁ። በጣም አድርጌ ነው የምወዳችሁ። ድሬዳዋ ዛሬ ሳምንቴ ነው። የጌታ በጎ ፈቃድ ከሆነ ነገ ወደ አዲስ አበባ እመለሳለሁ። ዛሬ በታናሽ እህቴ ቤት ውስጥ ነው ያለሁት። ጌታ የሚገርም ጊዜ ሰጥቶኛል። እግዚአብሔርን አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ድሬዳዋ ከተማ ላይ እግዚአብሔር ራእይ ሰጥቶኝ ያንን ራእይ ድሬዳዋ ከተማ ላይ ለመጀመር ጥናቶች ለማጥናት ወደ ድሬዳዋ ከተማ ከገባው ሳምንት ሆኖኛል። እግዚአብሔር የሚገርም ስፍራ አዘጋጅቶልናል። በዛ ስፍራ ደግሞ የአምልኮ ቦታችንን ተረክበን የእግዚአብሔርን መንግስት እንሰራለን። ድሬዳዋ ከተማ ላይ ያሉ ብዙ እብዶች ነፃ ይወጣሉ። ሺሻ ቤቶች፣ ጫት ቤቶች በጌታ በኢየሱስም ይዘጋሉ። ኢየሱስ ክርስቶስ አሜን። እግዚአብሔር ድል እንደሚሰጠን እናምናለን። አሜን። እግዚአብሔር እንደተናገረው እንደዚያው እንደ ቃሉ ስለሆነ ማለት ነው። አሜን። እግዚአብሔርን እጅግ አድርጌ አመሰግናለሁ። አሜን። ምድሪቷ በአንቲክራይስት ስፒሪት የተቆጣጠራት የአንቲክራይስት ስፒሪት ምድሪቷን የወረሳት ከተማ ናት። ነገር ግን የክርስቶስ ኢየሱስ ስም ከመቃብር በላይ ስለሆነ ከስሞች ሁሉ በላይ ስለሆነ ይህን ስም ይዘን እንገባለን እዚህ ከተማ። በዚህ ስም ደግሞ ድል እናደርጋለን። ጌታ ይባረክ። ብዙ ጄኔሬሽኖች ይነሳሉ፣ ሀያላን ይነሳሉ፣ ፕሮፌሰሮች ይነሳሉ፣ ዶክተሮች ይነሳሉ፣ ኢንጂነሮች ይነሳሉ፣ ነገስታቶች ይነሳሉ። ከፍ ያሉ ምድሪቷን ከፍ የሚያደርጉ ቅዱሳን በጌታ በኢየሱስ ስም ይነሳሉ። ታላቅ ነገር ይሆናል። ኢየሱስ ጌታ ነው። እኛም ደስ ብሎናል በነበረን ቆይታ። ጌታ ኢየሱስ አብዝቶ ይባርክ ወንድሜ፣ በጣም ወዳለው ዘመን ይባረክ። አሜን።